ምን አረካት? ምን አደረካ? ቀናበል ቀና ቀናበል እ? ምን አደረካት? ሰሞኑ ደስታ ላይ ነበሩ? እ? ሰሞኑ ደስታ ላይ ነበሩ? እሺ በቃ እሷን ጋድዬ እሷን ገለ ወንድሟን ደሞ ጠጓራ ሲጀብየ ከሷ ጠጓራ ከተበት አው በቃ ሰው ደስታ ላይ ነበሩ እሷን ደሞ ጀርባዋ ላይ ተጠምጥሜ እሺ ባሏ በቃ ያዳታል እናታባት የለውም እሷለች እናቱ ኩላሊቱ በቃ ምን ይሻላል በየወሩ ያምሻል ብሮት አለው ስለት አለብሽ ይላል ዛሬ ዛሬ አክም ቤት ሄዳለሁ አለችው ግን ለእግዚአብሔር ደረሰ እየተቃጠልኩ ደፊት ወይ ነቢ ደረሰ ዛሬ ድረስልኝ ብላ ወጣች ወጣች እንደዛ ብላ ልጇን ልጇን ያለናት ላስቀረው ነበር ወይ አንድ ልጇን አንድ ልጇን አንድ ልጇን ይሄ ሁሉ ያንተ ፕሮግራም ነው በቃ ባሏ ይወዳታል አለ ያ ሎኬ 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 ለ ወደዚህ ተመልከት ወይ ይሄኝ ነኝ ባሏን ይሄኝ ነኝ አ አለኝ ማንተን ያሳስከኝ አ አለኝ ማንተን ያሳስከኝ ሰው ሄዱ ተላለ ደረሰጋ ደረሰጋ ሄዱ እህቷን ደረሰጋ ሄዱ ለድግሪ ያላ ታጣጥፈ ቆጭ እና ተናደርከ አንተ ወይ ቆጭ አርጋታለው ጭንቅላቷን ባዶ ያረኩ ነው ለድግሪ ያላ ስራ የለም የቤት መቤት ሎክ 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 ወይ እኔ ነኝ አለ ግለጠው ጭንቅላት እሳት ነው አይኔ እሳት ነው ቀና ወደኔ ወደኔ እኔ ነኝ ሎክ ያ ሎክ ያ ሎክ ያ ወደዚህ መከት ሄ ቀና ቀና እኔ ነኝ ግለጥና እኔ እልልታ ጭብጨባ ሰይ ከዚህ በላይ ሰማ ተነሽ እህቴ ተነሽ አይዞሽ ማነው ስምሽ ቀና በይ እኝ ነኝ ማነው ስምሽ እኝ ነኝ አይዞሽ ማነው ስምሽ ዘይነባ ከየት መጣሽ እዚህ ለጊዜው እዚህ ነው ምኖሩ እዚህ ነው ምኖሩ እዚህ ደብረዘይት አይዞሽ አትፍሪ ልቀቂው እጅሽ ልቀቂው አይዞሽ ዘይነባ ሃይማኖትሽ ምንድነው እኔ ባሪ ኦርቶዶክስ ነው ግን ያው እሱ ስርት ላለ ኦርቶዶክስ ነሽ አይዞሽ አትፍሪ ከማን ጋር መጣሽ እኔ ሁሌ እመጣለሁ ስሚ ዘይነባ አንቺ ላይ የገባ በሽታ አንቺ ላይ የገባ ባልሽን ያዘ አንቺን ያዘ ጥርግርግ ብሎ ወጥቷል አሜን አሜን ትያለሽ አሜን ቅባት ትፈልጊያለሽ እቺ እጅሽ ንኪ ንኪ እስቲ እዚህ ጋር ኢየሱስ ያዛት ኢየሱስ ይባረክ ዘይነባ ተፈታለች ለጌታ ለኢየሱስ ክርስቶስ ክብር ይሁን ዘይነብ ምስክርነት ያስ ተመጫለች በሽታ ሁሉ ከላይሽ ላይ ልክ እንደማይፈልግ እንደደረቀ ቀጠል ይረግፋል አሜን ሂጂ አንቺም ቤተሰብሽ ተናገር ቡዳዳ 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 ምንድን ነው ታረገው ማንሾ ጀቱ አጀቱ አገላት ነው ገላት ነው እና ቡዳና ቡዳና መቼ ነው ያስቀው ዮሚሽትን ዱባት ዮማከሽ ጋር ጉሬራ ወይቻለሁ ኦኬ አሁን ልታረጋ ትፈልጋለህ አመ ማንሾ ጀቱ አጀቱ ማርገላት ነው መግደን የምፈልገው አሁን በይ አመ አትገላትም እናጀስቱ ለቀሃት ጋጥስተት የቡዳ መንፈስ አፈራ ቡዳ ሁለተኛ እንዳትመለስባት ለማታከት እንደብለ ለቀቃትና ውጣ አሁን ባይራ ደብ ፍይ ከይ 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 ቢፍቲኮ ኢየሱስ ሲፈይሰራ ኢየሱስ ሲፈይሰራ አሜን እንጀቱ አሜን ቡዳ መንፈስ ላይሽ ላይ ነበር በያት አፈራ ቡዳቱ ስራ ይራዩ አመኩ እዚህ ነበር አመስ ቀበዩ አመገሩ አመገሩ ታላቅ ሰው እንድትሆኚ ነመ ቡዳ ከታተ ኢየሱስ ቀብቶሻል ጎፍታ ሲዲበቴ ተፈተሻ ሂ ከምተር ነጻዳ ቢሊ ሰባቴ አሜን ጀድ ኢሊል ጀድስ አሜን አሜን ምን አረካት አሁን
ወይኔ ጣላቶቼ ምንድን ነው ያረካት ሷን ቸርችን ቢታሩ ሁሉ ጣላቶቼ ናቸው አሃ ያንተ ወይኔ አ አስተላጭኝ በቃኝ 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 አስተላጭኝ በቃኝ አስተላጭኝ ሁላችሁም አስተላጭኝ ሁላችሁም አስተላጭኝ ኦኬ ኦኬ ስማ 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 አጠገቤ ያለው አጠገቤ ያለው ብቻ ጓደኛ ነው አስተላጭኝ እ ጓደኛ ነው ተያዙ ሁለታችሁ ተያዙ ተያዙ እናንተ ጓደኛ ማቾቹ ተያዙ አስተላጭኝ ጣላቶች ጣላቶች ቸርቾቹ ጣላቶች አታብሩ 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 ኦኬ ከጠላት ጋራ ውጊያ እጃችሁን አንሱ ድሮም እንዲወዳችሁ ነው እንዴ ሰባት ጊዜ እሳት አንድ ሁለት ሶስት አራት አምስት ስድስት ሰባት ኦኬ በርግክ ያለው እጅ ሰጣው አልገላትም ትኑር እሷ ቁም ቁም ኦኬ ቁም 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 ቀጥ በለ ቁም ተረስ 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 ስማ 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 አሁን ሰዓታችሁ አልቋል ምንድነው ያረካት እሷን እሷ ምን አረካት ምን አረካት ምን አረካት አልፈልገም እኔ ቤታዎችን አልፈልገም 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 ትሄዳለች እኛ ማንፈልገም ልቀቃቸውና አው ፊ ፊ ናናቹ ተነሱ ሁለታቹ ተነሱ እንደምንሽ ማነው ስምሽ አልማዝ ነኝ እ አልማዝ ነኝ አልማዝ ያቺስ ማነሽ አንቺ ስምሽ ጫልቱ ነሽ ጫልቱና አልማዝ እንኳን ደህና መጣችሁ አሜን ኢየሱስ ክርስቶስ ይባረክ አጋንንት ላያችሁ ላይ ነበር አጋንንቱ ከላያችሁ ላይ ወጥቷል ነፃናችሁ ተባርካችሁ አሜን አሜን አትሉ አሜን ደስ ይላችሁ ከየት ሀገር የመጣሽ አንቺ እኔ ያልኩበት ቦታ የለም የት ወይኔ ምን ለመሆን ነው የሄድሽው እኔ ወይኔ ምን ብየልናገር የት ነው የሄድሽው እህቴ ተረጋጊ ቆይ ምንድን ነው የሆንሽው ምን ለምንድን ነው እዛ እዚህ የሄድሽው የት ልጅ አለኝ እ ትንሽ ልጅ አለኝ እሺ ስትወር ልጅ ከዛስ እና እሷን ይዤ ጋር ቤቴ ቤቴ ሆናለሁ እላለሁ እሷን ቤቴ እንዳታረግ ያት ይለኛል መንፈሱ ከውስጥ እዛ ይዘሽ እንዳትሄጂ የልጅሽ አባት የት አለ እሱ ኦርቶዶክስ ነው እዚህ አይደለም ሌላ የት ሀገር ነው እዚሁ ነንኛ አሃ ምንድን ነው ሃይማኖትሽ አንቺ እኔ ቤቴ ነበርኩኝ ከዛ ደሞስ ከዛ እዛም እዚህም እየሄድኩ በቃ አሃ እዛ ማለት የት ነው ልጄ ስትጠመቅ እኔ አብሬያት ተጠመቅኩኝ ኦርቶዶክስ ኦርቶዶክስ አንዴ ኦርቶዶክስ አንዴ ፔንቴ አንዴ ኦርቶዶክስ አንዴ ፔንቴ ለምንድን ነው እንደዚህ የምትሆኚው ለምንድን ነው እንደዚህ የምታረጊው አታውቂም እሱ መንፈስ የተቀቡ የእግዚአብሔር ሰዎች ቤተክርስቲያን ዛሬ የመጡትን ቅዱሳን ማይወድ መንፈስ ነው ተባሯል ዛሬ አሜን አንቺ ጌታ ነሽ አዎ አይደለም አዎ ቅባት መቀባት ፈልጋለሽ አዎ በጣም ፈልጋለሁ ጂሰስ ጂሰስ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።